متنال. السلام عليكم ورحمة الله وبركاته. ودنا يتكبرت وشانا ريبيت سبوت زاري تايما تهن تزنان بطالة شو يا سبكة شون عندنا فيديو شلنا انت مريج قرب الله شو هلو كنيغا قوي يولا شو هلو وده فيديو شو قد تنقب هلن ملكم قوي تا يا مجمرا فيديو عند متملكة توت كنت ريبوشنا شو سوبر ماركت وسقبتوال من اللي عدربونه وطار موسونا نسا ሊደብቀውን ይፈልገው ايه حرام ايه مسرقوم بيራ ነው የሚሆነው ደሞ حرام على الحرام زي كم سال الحمد لله ደግ ሆኗል ሌላው ደሞ አሪፍ ሆነ ታላ ይሄደ ነው ግን በድንገት የሆነ ጮፍ መጣም የመኪናው መስታወት ሰብረዋለች እዚህ አይነትም ገጠመኛለ ወፋ በጥሩጤነት ላይ እንደምትገኝ እንግዲህ አላህ ነው የሚያቀው ለሰው ይግን እንዴት ተላበት እንደምትት እኛው ሰው ይከበስቶ ሐላው ያለው ነገር አያቀም አስተግፊሩላህ ሰውች ከትይወጡለት ይሆን ነው yes yes አጋጅ ማግኝቷል ወዲያ አልহামዱሊላህ ተርፏል ማለት ነው በሚለው ሌላው ደግሞ አይ ፊልፊት ላይ ያለች መኪን ايه نو انجدي من جا فقاد ما ما يبال نغن يا الله ما قاعد يقال رمو يجهنت كستاتو جمالو ايه زنجورو نوشا ايه زنجورو مقب نوشا ويبال لالو زنجورو تملكتو قمتو تالغن بتقفيلو عالبوالا لين ዝንጀሮ በጣም ተናዷል ግን ተበቀለ ታሪ መስለኛ በእኛው ደሞ አስገራሚ ቪዲዮ ነው የኤር ፎርስ ናም ሳምቲንግ ትሬኒንግ ሲያረጉ የሚሆነው ነገር ነው ያሳያለሁ ሱብሃን ባለ ትንሿ መኪና አይ ቲንክ ከዚህኛው ሰው የጋጣ ባላቸው ይመስለኛል እሄን ተንኮል ተመልከቱ በቃ ማሰላም እኔ ዝንጀሮም ደነ ዶላ ይዞ የሚዞሩ በዶላ ሰባ ሊቀጣው ነው በቃ ይሄ እንግዲህ ምን አይነት ጥፋት አጥፍቶ ነው ቺንሰሳ ገራሚ ነው አላሁ አክበር ድመቷ አይቀልድ መስራት ነበር ይሄ ዝንጀሮ ተመልከቱ ምን አይነት ጨካኝ ነው ወፉ ምን አጥፍቶበት ይሆን ማለት በሚገርም ሁኔታ ያሰቃየው ነው ሱብሃንአላህ ፈጥነት ተመልከቱ አስተግፊሩላህ በጣም ፈጣን ናቸው ሁለቱም ግን ድናለች አልহামዱሊላ እነዚህ ሰዎች ጂኤሊ የቀል አው ምላሱን ነክሳው ምገርም ሁኔታ አጠገባ ሸሽቷል ወላ ሱብሃንአላህ ሁሉንም የራሳቸው ችሎታ ሰጥቷል። ጭመኪናም ልትሆን ኦ ሚዛኗን ስታወድቃለች አልহামዱሊላህ ማንንም አልተጎዳም ይሄ በደለኛ ባለ መኪና ነው ጊዜው አልደረሰም የሞጨው ሰከንዶች ተዘናክተው ይሆን የሚፈጠረውን ገምቱ ፊለፊት ያለችው መኪና በጣም በጥሩ ሁኔታ እየሄደች ነው ግን የሚገርመው ከበስተጀርባ ሹፌሩ እየተከተላት ነው ባዶ አንነበረሽ ማለት ነው እንደድል ምንም አይነት ጥፋት አልጠፋም ኮንትሮል ውስጥ ገብታለች አለም መሰላሉ ስራ እየሰራ ነው መሰላሉ ወደቀ አጋጅ ወዲያው መጥቶለታል ይሄ አልহামዱሊላህ ማለት ነው ያለበት መሰላሉን የሚያግዘው ሰው ባይመጣ ቀኑ ሙሉ ተንጠልጥሎ ሊሆን ማለት ነው ሱብሃንአላህ ማን ነው ለዚህ ተጠያቂ የሚሆነው
እቺ ሴትዮ ምን አለው ቆመች ኦኬ አላጠፋችሁም ነበር ከስራለች ትንሽ ነው የገጫት ግን ተናዳ በቃ ሀኝ ልታረገው የሴኩሪቲ ካሜራ የቀረጸው ነው ማንም አያምን መሆኑን ግን በልጅነት እንዲናረግ ነበር እኛም ይሄ ውሻም ልንፈታ የሚለው ጠረጴዛ ላይ መስታወት ራሱን እያየ ነው አላህ ተመልከቱ ሸሽቶ ሄደ ይሄ አክሳሪ ነው አንዳንድ ውሻ ሰው ይጠብቃል ይሄ ኪሳራ ነው ባይ ዘ ወይ ሪአክት ቪዲዮ ነው እየሰራን ያለ ነው አንዳንድ ሰዎች እንዳንሰራ ፈልገው ነበር ግን ለነሱ ስላልፈለጉ ብለን አልተው ነው ምን ሰራለን በቃ ምንም ማለት በቃ ሪአክት ቪዲዮ እንሰራለን ይሄ ምንም እንትን ነገር የለውም እሺ ይሄኛው ደግሞ ምንድነው ድልድዩ ላይ ሆኖ ድልድዩን ያፈርሳል ይሄ ጀዝባ ነው ጀዝባ ነው ሱብሃንአላህ ይሄ ሹፌር በጣም ኤክስፒሪየንስ ነው ነው መኪናውን ተቆጣጥሯታል ተመልከቱ የፖስታ ቤት ሰራተኛ ይመስላል ግን መኪናው ነው በቃ ይሄ ያባሩታል በርግጠኝነት ድርጅቱ እንደሚያባፍለው ተመልከቱ ተመስቶ ይሄ ኸሲረ ዱንያ ወላኺራ ዘፈን ላይ ነው እየቀረጸ ያለው ከቪዲዮም ከካሜራውም አልሆነ ዋይ እቺ ሰውዬ ተመልከቱ የምትሰራው ግን ተገልብጣለች سبحان الله ተመልከቱ ድናለች አይ መኪናው ከበስተፊት ምን እንደመጣ አያውቅም ግን በሚገርም ሁኔታ ሸውዷል الله اكبر እቺንጫጩ ተመልከቱ አልহামዱሊላህ ድናለች ታይሚንግ ጠብቋል እሷም ግን ታይሚንግ ጠብቃ ሸውዷለች ማለት ነው አልহামዱሊላህ ዲሌላ ሪስክ ይፈልክ ጭኝው አልተሳካም ይሄ ደግሞ ምንድነው አስተፍሩ ተመልከቱ የደረሰው ያው ቀን ሲደርስ እንደዚህ ያጋጣጣማን ማለት ነው ይሄኛውን በተመሳሳይ ተመልከቱ የሆነውን ከኮንትሮል ውጪ ነው የሆነበት እንግዲህ ይሄኛው የሆነ ጊዜ መነከሱ አይቀርም መቼም ይዘው ተመልከቱ የሆነ ጊዜ እንደሚነክሰው ነው ወላሂ ተጠብቀው ይሄኛው ጎማ ወልቆ አው ሰስተፍሩላህ እቺኛው ዝሆኑ የዝሆኑ ልጅ ጉርጓድ ውስጥ ወርቃ እሷን ለማዳን እናትየዋ መታብራ ገብታ ነበር ደስ የሚለው ነገር ልጅቱም ወጣለች ከሆነ ደቂቃ በኋላ ራሷን ስታይ ነበረችው ዝሆን መልሳ ተነስታለች አልሐምዱሊላህ ሰዎቹም እንግዲህ ጥሩ ትብብር አድርገዋል ይገርም ይሄኛው ዝንጀሮ ጓደኛውን አያቅም ሰው ምራስ ለኤሊዋ ነው የሰጠ ያለው አይረጅም ጊዜ የረጅም ጊዜ ጓደኝነት ያላቸው ይመስላል ለኤሊያን እንግዲህ አላህ እርስ በርስ እንስሳቶችም እንዲተዛዘኑ አድርጓል ማለት ነው ሱብሃንአላህ ውድ የቻናል ላይ ቤተሰቦች እንግዲህ ዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል ዘና ፈታ እንዳላችሁበት ተስፋ አረጋለሁ ቀጣይ ይሄን ቪዲዮ ለማከታተል አዲስ ከሆናችሁ ላይክ ሼር አድርጉ ላይክ በማድረግ ቪዲዮውን ለሌሎች እንዲደርስም አድርጉ እንላለሁ በቀጣይ በሌላ ሪአክት ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ